በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የኢየሱስ ክርስቶስን ረድኤት አጋዥ አድርገን የጌታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንዲሁም ከተወለደበት ለሰማዕትነት እስከወጣበት ጊዜ ድረስ በአባቱና በእናቱ አገር በአገሩም ሁሉ ያደረገውን ታምራት እንጽፋለን። ጸሎቱ በረከቱ ከአገልጋዮቹ ከህዝበ ክርስቲያኑ ከሀገራችን ከኢትዮጵያ ጋራ ከሁላችን ጋራ ይሁን ለዘላለሙ አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ የየብስና የባህር ጸሃይ የተርሴስና የቤሩት ኮከብ የፋርስና የልዳ ጸሃይ ስለ ጌታችን ስለ ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ ጊዮርጊስን ጥንተ ሙላዱን እንንገራችሁ። ስሙ የገላትያ አውራጃ የምትሆን በእንቆራ ሀገር ኤጲስቆጶስነት የተሾመው አባ ቴዎዶጦስ ሚያዚያ በሚባል ወር በ23 ቀን ሰማዕትነቱን የፈጸመውን የሃያሉን የቅዱስ ጊዮርጊስን ገድል ለማስረዳት ደግሞም ትውልዱን የአባቱንና የእናቱን ሀገር የወገኑን ደግነት የተጋድሎውን ጽናት ስለ እርሷ መከራ የተቀበለላት መንግሥተ ሰማያትን ማግኘቱን በየሀገሩ በየመንደሩ በጌታችን በኢየሱስ ክርስቶስ ስም ተአምራትና ድንቅ ድንቅ ሥራ ሲሰራ መኖሩን ለመግለጥ የደረሰው ድርሳኔ ነው። ይህ የቅዱስ ጊዮርጊስን የገድሉን ዜና የተናገረው አባታችን ቅዱስ ቴዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከ318 አባቶቻችን አንዱ ነው። እግዚአብሔርን የሚወድ ንጉሥ ቴዎዶሲዮስም በእግዚአብሔር ቸርነት ለሃያሉ ለቅዱስ ጊዮርጊስ ስለተሰጠው ክብር ያያትን ታላቅ ራእይ ይናገር ነበር። ክርስቶሳውያን ወገኖቻችን ሆይ የከበረ በብዙ የተጋደለ የሰማዕታት አለቃቸው ሃያል ጽኑ የሚሆን ዛሬ የሞቱን መታሰቢያ የምናከብርለት የሰማዕቱን የቅዱስ ጊዮርጊስን ብዙ ገድሉን ልንነግራችሁ ይገባናል። መድኃኒት የምትሆን የክርስቶስ የመከራው ተካፋይ ለመሆን ይጠራ ዘንድ በስጋውም የክርስቶስን መከራ ይቀበል ዘንድ የአምላክ ፍቅር በልቦናው በነደደችበት ጊዜ ፈሪያ እግዚአብሔርም በሰውነቱ ባደረች ጊዜ በንጹህ ልብ በታላቅ ትዕግስት በብዙ ትጋት የክርስቶስን መከራ መስቀሉን ይሸከም ዘንድ ስለተዘጋጀላት ስለ ጸናች ሃይማኖቱ በሰው ዘንድ የተወደደ በእግዚአብሔር ዘንድ የተመረጠ ሆኖ የተገኘ እርሱ ነው። እግዚአብሔርን ለማገልገል ስለ አንድ ቅንጣት 30 60 100 እጽፍ ክብር የምታሰጥ ፍሬ ሃይማኖት ይችናት። እርሱ በፈቃዱ ብቻ ብዙ ገንዘቡን ወንዶችንና ሴቶች አገልጋዮቹን ያለውን ሀብቱን ተድላ ደስታውን ሁሉ ንቆ በሕገ ልቦና የአምላኩን ቃል ሰምቶ መስቀሉን ተሸክሞ ጌታውን ኢየሱስ ክርስቶስን ተከትሎታልና ስለዚህ ቁርጥ ቃል በመናገር ኢየሱስ ክርስቶስ ካንተ በፊት ከነበሩ ካንተም በኋላ እስከ ዓለም ፍጻሜ ከሚነሱ ሰማዕታት ሁሉ የሚመስል የለም ያለው ይህ ቅዱስ ጊዮርጊስ በቅንታ አዛዥነቱ ደግ ክብርን ከእግዚአብሔር አገኘ። እርሱም በመንፈስ ቅዱስ ፍቅር የበረታ ነው። ለነፍሳችን ጥቅም የሚሆኑትን ብዙ ምግባራት ለመፈጸም ሁልጊዜ በትጋት ትሩፋትን ይሰራ ነበር። ይልቁንም እግዚአብሔር የሚወደውን ይሰራ ነበር። ነፍስን ከሚጎዱ ሐሳቦች ሁሉ እየራቀ የዚህን ዓለም ከንቱ ሥራዎች ከማየት ተለይቶ ዘወትር እግዚአብሔርን ያገለግል ነበር። እነዚህም የዓለም ሥራዎች ፈጥነው የሚያልፉ የሚጠፉ ናቸው። ስለዚህም ይህ ኃያል ሰማዕት ብፁዕ ጳውሎስ ከዓለም ተለይታችሁ ከክርስቶስ ጋር ከሆናችሁ ምድራዊውን ያደለ በአብ ሪና ያለውን ክርስቶስ ያለበትን ሰማያዊውን አገር ሹ ፈልጎ ያለውን አስቦ ሰማያዊ ሥራን መረጠ። ይህ የከበረ የተመረጠ በእውነት ንጹሕ የሆነ ኃያል ቅዱስ ጊዮርጊስ የአባቱን ሹመት የእናቱን የወገኑን ታላቅነት የመስፍንነቱን ክብር አልፈለገም። ክብሩንም ቢሆን እኛ ኃጣን ዓለምን ብዕሉንም እንወዳለን በመጨረሻ ከምናገኘው ክብርም እንመርጣታለን። እርሱን ግን የሥጋ ጉልምስና አላሸነፈችውም። ይህ መንፈሳዊ ጀግና የጽድቅ ፀሐይ ኃያል ጊዮርጊስ በልቦናው መርምሮ ሕሊናውን ገዛ፣ ሰማያዊ ተስፋውንም መረጠ። ስለዚህ የምድር ነገሥታት ያዘጋጁለትን አክሊልና የሚገባውን ክብር እንደ ጉድፍ ወደ ኋላ ጣላቸው። የሥጋ ፈቃድ አላሸነፈችውም። ከወርቁ ከጨርቁ በማንኛውም ፍቅር አልተሳሳትም። ነፍሱም አምልኮተ እግዚአብሔርን የቀና ሐሳቡን ፍጹም ሃይማኖቱን እግዚአብሔርን ለማገልገል የጀመረውን ገድሉን ለመተው አላዘነበለችም። የእግዚአብሔር ቸርነት ትረዳው ነበርና ፈሪያ እግዚአብሔርም ትጠብቀው ነበርና በሥራው ሁሉ እንዳይሰነካከል እግዚአብሔር እንደ ጽኑ አምባ ይጠብቀው ነበር። ስለዚህም የስደት ዘመን በመጣ ጊዜ ይህ ብፁዕ ኃያል ጊዮርጊስ በፍጹም ልቡ መከራውን ለመቀበል አላወላወለም። እግዚአብሔርም ወደ ገድል በጠራው ጊዜ ቅዱስ ጊዮርጊስ ወደ ገድል ለመሄድ ደስ አለው። ራሱ ወዶ ሥራውን አፋጠነ።
መናፍቃን መከራ በሚያጠኑበት ጊዜ ሁሉ በጠላቶች ላይ ኃይልን ይጨምር ነበር። አላውያን ነገስታትንም ድል ነስቶ ለዘላለም የማይጠፋ አክሊል የመንግስተ ሰማያትን ክብርና ልዕልና ከታመነ ወዳጁ ከንጹሐ ባህሪ ኢየሱስ ክርስቶስ ተቀበለ። ይህንንም ክብር የተቀበለ እርሱ ብቻ አይደለም፣ ወደ እግዚአብሔር ያቀርቡ ዘንድ ሲጋደል በኖረባቸው በእነዚህ በሰባቱ ዓመታት በትምህርቱ ያመኑ ብዙ ነፍሳትም አክሊልን አግኝተዋል እንጂ። ዳግመኛ እግዚአብሔር የሰጠውን ክብርና ልዕልና እንነግራችኋለን። የጊዮርጊስን ዜና እነግራችሁ ዘንድ ህሊናዬ ግድ ይቀሰቅሰኛልና ልቤም እጅግ ደስ ይለዋል። የዚህ የሚያበራ መብራት ዛሬ በመላው ዓለም በዓል የሚያደርጉለት የታላቁን የአያሉን የቅዱስ ጊዮርጊስን ክብር እነግራችሁ ዘንድ ፈጽሞ ያተጋኛልና ጌታችን ኢየሱስ ክርስቶስ በመሐላ ቃሉን ያጸናለት ይህ ነው። እንዲህ ሲል እኔ በራሴ በቸራ አባቴ በመንፈስ ቅዱስ እምላለሁ ከሴቶች ልጆች ከዮሐንስ መጥምቅ የሚበልጥ እንዳልተነሳ እንዲሁም በሰማታት ማህበር መካከል ለዘላለም አንተን የሚመስልህ የሚተካከል የለም፣ በመንግስት ያንተ ትበልጣለህ እንጂ። ጊዮርጊስ የልዑል እግዚአብሔር ወዳጅ ትባላለህ። ወንድሞቼ፣ እኔ ግን አሁን የገናናውን የታላቁን የሃያሉን የብርቱን ኮከብ ስራ ከጥንት ጀምሮ ልነግራችሁ ፈራለሁ። ክብሩን ለመናገር የአይምሮዬን ህጸጽ የህሊናዬን ደካማነትን ያውቀዋለሁና የከበረችውን ገድሉን ከፍ ያለችውን ክብሩን አስተካክዬ መናገር አይቻለኝም። ነገር ግን እግዚአብሔር ብርሃነ ረድኤቱን ይልክልኝ ዘንድ በትዕግስት እጠብቃለሁ። ልቦናዬን ያበራልኝ ዘንድ ከሃያሉ ከጊዮርጊስ ከአማረው ገድሉና ከተሰጠው ክብሩ በጥቂቱ ክርስቶስን ለሚወዱ ሰዎች እንድናገር ለደካማው ምላሴ ኃይልን ይሰጠው ዘንድ። የሃያሉን የጊዮርጊስን ተጋድሎ ማሰብ በምድር ከሚኖሩ ከሰው ሁሉ ልቦና በላይ ነው። ይልቁንም ውዳሴውን ለመናገር በማይቻለኝ በእኔ ዘንድ ከዲዳው አንደበቴ ከደካማው ህሊና እጅግ የራቀ ነው። ነገር ግን ጽኑ የክርስቶስ አገልጋይ ከሆነው ከቅዱስ ጊዮርጊስ ከብዙ ገድሉ በጥቂቱ እነግራችሁ ዘንድ አይምሮ እንዲሰጠኝ እግዚአብሔርን እለምነዋለሁ። በማያወላውል ልቦና በእግዚአብሔር ላይ ያለውን የቀና ሃይማኖት፣ የጸናችውን ተስፋውን፣ ተንኮል የሌለበትን ፍቅሩን፣ ለሰው ሁሉ ያለው ርኅራኄውን፣ ታናሽ ታላቅም ቢሆን ከፍጡራን ሁሉ ጋር ያለውን የዋህነቱን፣ ቸርነቱን፣ የአንደበቱን ልዝብነት፣ ትዕግስቱን፣ የዚህን ዓለም ክብር መናቁን፣ ተጋድሎ መውደዱን፣ የነፍሱን ደስታ፣ የልቡን ጽናት፣ ያለ ድንጋጤ በአደባባይ መቆሙን፣ ፈጽሞ እርሱ ማንንም ሳይፈራ በነገስታት ፊት አንደበቱን ገልጦ መመስከሩን፣ በነገስታት ፊት ሕግህን እናገራለሁ አላፍርም ብሎ ዳዊት በመዝሙር እንደተናገረ፣ በሚያስጨንቅ መከራም ጊዜ ከልቡ ደስ እያለው መታገሱን፣ በጌታችን በኢየሱስ ክርስቶስ ስም የተቀበላቸውን መከራዎች ሁሉ በጥቂቱ የምገልጥላችሁ እኔ ናቸው። በዚች ድርሳን መጀመሪያ አስቀድሜ እንደተናገርኩ ብፁዓዊ ጊዮርጊስ ስለ ገድሉ ከእግዚአብሔር የሰማው ቃል ይህ ነው። እንዲህ ሲል ከእኔ ጋራ መከራን የተቀበላችሁ እናንተ አባቴ ከእኔ ጋር አስቀድሞ መንግስትን ያዘጋጀላችሁ እንደመሆኑ እኔም ለዘላለም የማያልፍ የማይጠፋ መንግስትን አዘጋጀላችኋለሁ። በመንግስተ ሰማይ ክብሬን ትወርሳላችሁ። የማያልፍ ደስታ ስለሚገኝበት ስለዚህ ቃል ቅዱስ ጊዮርጊስ ወደ ጽኑ ገድል ገባ። ይልቁንም የመንግስተ ሰማያትን ተስፋ እያሰበ እነዚህ ስቃያት በእርሱ ዘንድ የተናቁ ሆኑ። የሚያመጡበትን መከራ ሁሉ ታግሶ መከራውን ሁሉ በደስታ ሲቀበል ኖረ። የቀናችውን ልቦናውን አላጣመመም። ስለ ፍጹም ትዕግስቱም እግዚአብሔር በመንግስተ ሰማያት የማይጠፋ አክሊልን የማያልፍ ክብርን አዘጋጀለት። እነሆ ነገራችንን ከዚህ አደረስን። እንግዲህ የቅዱስ ጊዮርጊስን ጥንተ ሙላዱን ልንነግራችሁ ይገባናል። የጽድቅ ፀሐይ፣ ብርሃኑ በዓለም የሞላ እጅግ የሚያበራ የምስራቅ ኮከብ ነው። ይህ ኃያል ፈቃድን ያሸነፈ ነው። ይህ ዋጋው የበዛ እንቁ ባህሪ ነው። ይህ ጎልያድን የገደለ አዲስ ዳዊት ነው። በጎልያድም የተመሰሉ ዲያብሎስና ክፉዎች አጋንንት ናቸው። በሰማይ የሚያበራ የጽድቅ ፀሐይ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ይህ ድርሳን በሁለት ወገን ድንግል የምትሆን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በዓልና የክርስቶስ ምስክር የእግዚአብሔር አገልጋይ የቅዱስ ጊዮርጊስ በዓል መተባበራቸውን የሚናገር የመተባበር መጽሐፍ የሚባለው ነው። የእመቤታችን በረከቷ፣ አማላጅነቷ፣ የሃያሉ የቅዱስ ጊዮርጊስ ልመና ከአገልጋዮቹ ከህዝበ ክርስቲያን ከህዝባችን ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን። በጌታችን በኢየሱስ ክርስቶስ ስለተሰጠን ጸጋ ስለ ሁላችሁም እግዚአብሔርን አመሰግነዋለሁ። ማመናችሁ በመላው ዓለም ተሰምታለችና አምላክን ከወለደች ከእመቤታችን ጋር አንድነት ያላችሁ ምእመናን ሆይ ሰምታችሁ ደስ ይላችሁ ዘንድ በፍቅሩም ትጸኑ ዘንድ የቅዱስ ጊዮርጊስ የክብሩን ዜና እጽፍላችኋለሁ። ስሙ የእውነት ፀሐይን በተከተለው ብሩህ ኮከብ በሚሆን በቅዱስ ጊዮርጊስ ላይ ያደረገውን የእግዚአብሔርን የጸጋውን ብዛት እነግራችኋለሁ። ይኸውም
ኢየሱስ ክርስቶስ ነው የማይጠልቅ ጸሃይ የማይጠፋ መብራት በቅዱሳን ላይ ዘወትር የሚያበራ ጸሃይ ተብሎ በመጽሐፈ ኪዳን እንደተነገረ ያንን ጸሃይ ቅዱስ ጊዮርጊስ ተከተለ በኢየሱስ ክርስቶስ በብርሃኑ ፋና መንገዱን ሄደ እኔ የዓለም ብርሃን ነኝ የሚከተለኝም በህይወት ብርሃን ውስጥ ይኖራል እንጂ ወደ ጨለማ አይሄድም ተብሎ በቅዱስ ወንጌል እንደተነገረ ዳግመኛም ጨለማ ሳያገኛችሁ በብርሃን ተመላለሱ ብሏል በጨለማ የሚሄድበትን በጨለማ የሚሄድበትን አያውቅምና ብርሃን ሳለላችሁ በብርሃን እመኑ የብርሃን ልጆች እንድትሆኑ ኤርሚያስም እስራኤል ተመለስና ብርሃንን ያዝ ብሏል ቅዱስ ጊዮርጊስ ብርሃናዊ ሊባል ወዶ በብርሃን ተመላለሰ በኢየሱስ ክርስቶስ ብርሃንነትም እየተመላለሰ ወደ ንጉስ ዱዲያኖስ ደረሰ በዚያም የዱዲያኖስን የልቡን አይን የሰባ ነገስትን አይነ ልቦና ያሳወረች የበደል ጨለማ ተስፋፍታ ባገኘ ጊዜ የኃጢአት ጨለማ አላሸነፈችውም ዓለምን የጎዳች ኃጢአት በህይወት ጎዳና ላይ አላሰናከለችውም በህይወት ብርሃን ተመላልሷልና ከጣሉበት ከደብሬ ድራስ ተነሳ ፈጥኖም እየሮጠ ወታደሮችን ተከተላቸው ከሙታንም እንደተነሳ ባዩ ጊዜ በክርስቶስ ስም የምትሰጠውን ማተበ ጥምቀት ስጠን ይያሉ ጮሁ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው የሃይማኖትን ብርሃን ሰጣቸው በዚህም አካሄድ ከዱዲያኖስ ከርሱ ጋራ ከነበሩ ከሰባ ነገስታት ዘንድ ደርሶ ቆመ ከሙታን ተለይቶ በመነሳቱ አሳፈራቸው የቅዱስ ጊዮርጊስን ምስጋና መመርመር መናገር የሚቻሉ ምን አንደበት ነው ምን አይምሮ ነው ነገር ግን የተሰጠኝን ያህል አመሰግነዋለሁ እንደሚቻለኝም እጹብ እጹብ ብለዋለሁ ዕውቀቴ ትንሽ የመሆኑንም ያህል ጸጋውን ማመስገኑን አልተውም የቅዱሱ የገናንነቱ ጸጋ የተሟላ እንዲሆን ያይምሮዬን ድካም ትረዳለችና መንፈስ ይፈቅዳል ስጋ ይደክማል ብሎ ወንጌል እንደተናገረ እኔ ከድህነቴ ጥቂት የምስጋናውን መባ አቀርባለሁና ምስጋናዬ የተወደደ እንዲሆን በርሱ ዘንድም በረከትን እንዳገኝ ተስፋ አደርጋለሁ ስላሳነሱ የድሆችን መባ አይንቅምና ስላበዙም የባለ ጸጎችን መባ አይሻምና ነገር ግን በሃይማኖት ይጸድቃሉ ብዙ መባ ካገቡት ይልቅ ካንዲት ደሃ ሁለት ማለቅ የተቀበለ ጌታችን ኢየሱስ ክርስቶስ ከሰዎች ሁሉ ይልቅ ይህችን ሴት ለእግዚአብሔር ብዙ መባ እንዳገባች በእውነት ነግራችኋለሁ እነርሱ የተረፋቸውን አግብተዋልና ያቺ ሴት ግን ከእለት ራቷ ያላትን ሁሉ አገባች ብሏልና እንዲሁም ንጉስም ከብሎችና ካዋቂዎች በብዙ ይመሰገናል ባሪያውም ያመሰግነዋል አገልጋዩን በትንሽ ዕቀቱ ቢያመሰግነው የንጉሱ ክብሩ አይጎልም ኃጢአተኛው እኔም ቅዱስ ጊዮርጊስን ባመሰግነው ከዕቀት የማነስ የተነሳ ክብሩ አይጎልም ሃይማኖትን በሚያውቁት ዘንድ ምስጋናው ብዙ ነውና ስለዚህም በእመቤታችን በፍልሰቷ ቀን በህዝብ መካከል ቅዱስ ጊዮርጊስን በአልህ ዛሬ በድንግል በፍልሰቷ ቀን ሆኗልና ምስጋናህም ከምስጋናዋ ተባብሯልና አንተ ብፁዕ ነህ ክብርም ላንተ ነው እያልኩ አመሰግነዋለሁ ስለ ክርስቶስም በይድራስ ተራራ የተጣልከ አንተ ብፁዕ ነህ ክብርም ይገባሃል ፈጣሪህ ከእንቅልፍ እንደመቀስቀስ ከሞት አስነሳህ ከአስር ክፍል የተቆራረጥክ ስለ መከራህም ጽናት ጸሃይ የተከፈለልህ አንተ ብፁዕ ነህ ክብርም ይገባሃል ስለ ክርስቶስም በእሳት አቃጠሉህ ደም ግባትህ በመከራ የተለወጠ አንተ ብፁዕ ነህ ስለ ጌታችን ስለ ኢየሱስ ክርስቶስም ሰባት ዓመት የተጋደልክ አንተ ብፁዕ ነህ ዛሬ መታሰቢያን ለሚያደርጉ ክብር የተሰጠልህ አንተ ብፁዕ ነህ ክብርም ይገባሃል በእመቤታችን በፍልሰቷ ቀን በታወቀችው በዓላችን ቀን መለከት ንፉ ነጋሪትም ምቱ እያልኩ ጮኋለሁ ዳግመኛም በመዝሙር የቅዱስ ጊዮርጊስ የስሙ አጠራር ከእመቤታችን ከስሙ አጠራር ጋር አንድ ቢሆን እንሆ መልካም ነው እንሆ ያማረ ነው የቅዱስ ጊዮርጊስ የፍልሰቱ በዓል ከእመቤታችን በዓል ጋር አንድ ቢሆን እንሆ መልካም ነው እንሆ ያማረ ነው እያልኩ አመሰግናለሁ ዛሬ በድንግል በፍልሰቷ በዓል መላእክት በሰማያት ደስ ይላቸዋል የክብሯን ብዛት የልጇንም ክብር ያመሰግናሉ በቅዱስ ጊዮርጊስም ገድልም ዛሬ በማህበራቸው ደስ ይላቸዋል በድንግል በፍልሰቷ ክብር ነቢያት በየማህበራቸው ይዘምራሉ የቅዱስ ጊዮርጊስንም ምስጋና ያስከትላሉ የትግስታቸውን ፍለጋ ይተከትሏልና ሐዋርያው ያዕቆብ ወንድሞቻችን በመከራችሁ ለምትታገሱት አብነት ነቢያት አሏችሁ ብሎ እንደተናገረ ጌታችንም ቢሰርቧችሁ ክፉስም ቢያወጡላችሁ ብፁዓን ናችሁ ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ ያሳድዷቸው ነበርና ብሏል ምርጥቃ ጳውሎስም ነቢያት ነገስታትን ድል እንደነሱ የእሳትን ነበልባልንም እንዳጠፉ የአናብስትን አፍ እንደዘጉ ከጦር ስለት እንደዳኑ በመጋዝ የተተረተሯቸው በድንጋይ ወገሯቸው በጢጤ በሳምባ ጠለፍ የገረፏቸው እንዳሉ ተናግሯል ይህም ቅዱስ
በነቢያት አምሳል ተጋደለ። ዛሬ በእመቤታችን በፍልሰቱ በዓል ሐዋርያት የምስጋና መስዋዕት ይሰዋሉ፣ አከታትለውም ቅዱስ ጊዮርጊስን ያከብሩታል። በጌታችን በኢየሱስ ክርስቶስ ስም የሞቱ ቅዱሳንን ልናከብራቸው ይገባል ብለው በዲድስቅልያ መጽሐፋቸው እንዳዘዙ፣ ዛሬ የጻድቃን የሰማዕታት ማህበር እመቤታችንን ያመሰግኗታል፣ ቅዱስ ጊዮርጊስንም ያከብሩታል። ታግሶ በተቀበለው መከራም ደስ ይላቸዋል። ዛሬ ለእመቤታችን ለፍልሰቷ ክብር ካህናት፣ ዲያቆናት የተወደደ መዓዛ አድርገው መንፈሳዊ መስዋዕት ያቀርባሉ። ቅዱስ ጊዮርጊስንም አይረሱም፣ የክህነታቸው ተባባሪ ነውና። ሐዋርያት በሲኖዶስ በክርስቶስ ስም መከራ የተቀበሉትን ሰዎች እጃቸውን አይጫኑባቸው፣ ክህነትን ከእግዚአብሔር ተቀብለዋልና እንዳሉ፣ በየስራቸው ጸንተው የሚኖሩ ሴቶችና ወንዶች መሐይምናን ተሰብስበው የእመቤታችንን በዓል በማክበር በቤተ ክርስቲያን ደስ ይላቸዋል። በዚያም በኢየሩሳሌም ሰማያዊት እየተመላለሱ የቅዱስ ጊዮርጊስን ስም ያከብራሉ። በእመቤታችን በፍልሰቷ ቀን ደስ ብሏቸው ያመሰግናሉ። ሰማዕታት አለቃቸውን ቅዱስ ጊዮርጊስን ይከታተላሉ፣ እንደ ንጉስም አድርገው ያዩታል። ቅዱስ ጊዮርጊስ በእስር ቤት ሳለ ቆሞ ሲጸልይ ጌታችን ኢየሱስ ክርስቶስ በእጁ የተገለጸ መጽሐፍ ይዞ በመንፈቀ ሌሊት በኮከብ አምሳል ታየው። በዓለም ሁሉ ስሜ የተወደደ ወዳጄ ሆይ ሰላም ላንተ ይሁን፣ ጠንክረህ በርትተህ ድል ንሳ። ወዳጄ ስለ ስሜ ይህንን መከራ ተቀበልክ፣ እመን፣ ዓይንህንም ወደ ላይ አንሳ። ብርቶችን ልጆች በመካከላቸው ያለውን ንጉስ የሚመስል ሰው እይ። የማይቆጠሩ ብዙ ሰዎች ይከተሉታል። ሁሉም የሚያብረቀርቅ ልብስ ለብሰዋል። መጽሐፍ በእጁ ወደ ያዘውም ወረዱ። ቅዱስ ጊዮርጊስም አቤቱ ጌታዬ፣ እንዲህ በፍጹም ክብር የከበረ ይህን ያህል ሕዝብ የሚከተለው ይህ ንጉስ ማን ነው አለው። ወዳጄ ቅዱሱ ነው። ከመላጢ ከልዳ ሰዎች ወገን የሚሆኑ እነዚህ ማኅበረ ሰማዕታት ሊያጽናኑ መጥተዋል አለው። ጌታ ይህን ከተናገረ በኋላ ተሰወረ ተብሎ በገድሉ መጽሐፍ እንደተጻፈ። አሁንም ከሰማዕታት ሁሉ የቅዱስ ጊዮርጊስን የክብሩን ብዛት እዩ። በሰማዕታት ገድል የነገሥታት ክብር እንዳላቸው አግኝተናል። ሌሎችንም እገሌ ንጉስ ነው ይሏቸዋል። ቅዱስ ግን አባ ጊዮርጊስ ቢባልም ክብሩ ከነገስታት ይበልጣል። መበለቲቱ ሴትም ያን ጊዜ አመስግነዋለች። በእሳት ፈሳሽ ውስጥ የሚኖሩ ሀጣንም እግዚአብሔር ያከበረ ጊዮርጊስ ወይ ለምንልን አሉት። በጸሎቱ በአማላጅነቱ ኃይልም ያለ ወቀሳ ወደ ገነት አገባቸው። የቅዱሱን ስሙን ጠርቶ የሚያፍር የለም። ክብሩ ከባህር አሸዋ ይበዛል። ምስጋናውም በዓለም ሙሉ ነው። በገድሉ ብዛት መጠን የተሰጠው ክብሩና ጸጋው ብዙ ነው። ዳግመኛ መበለቲቱ ሴት የክርስቲያን አምላክ ሰው መስሎ ወደ እኔ መጣ ብላ አመስግናው ነበር። ቅዱስ ጊዮርጊስ ግን እሱ የአምላክ ባሪያ እንጂ አምላክ እንዳይደለ ነገራት፣ አስታወቃት። ምን እናገራለሁ? ምን እተረጉማለሁ? የቅዱስ ጊዮርጊስ ክብሩ ምስጋናው ብዙ ነውና ወሰንም የለውምና። አንድ ሰው ከብዙ ገንዘብ አንዱን እንዲመርጥ ቢያደርጉት አይኑ ወደ ገንዘቡ ስለሚቅበዘበዝ እጅግ አዋቂ ካልሆነም ሊመርጥ እንደማይችል ከምስጋናው ብዛት የተነሳ ህሊና የተማረከ የተመረጠ ሰማዕት ይህ ነው። በእውነት ቅዱስ መባል ይገባዋል። ሐዋርያው ጴጥሮስ እናንተ የሕይወት ድንጊያ እንደመሆናችሁ ለመንፈስ ቅዱስ ማደሪያ ለመሆን ተዘጋጁ እንዳለ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለበትም አለ። ይህ ቅዱስ በነፍሱም በስጋውም ቅዱስ የተቀደሰ ስለሆነ ቅዱስ ተባለ። በዳዊት ቃል የተነገሩ ብዙ ክብሮች ለእርሱ ተሰጥተውታልና። በስራቸው ንጹሐን የሆኑ በሕገ እግዚአብሔር ጸንተው የሚኖሩ ብፁዓን ናቸው፣ አምልኮቱን የሚጠብቁ ብፁዓን ናቸው ተብሎ እንደተነገረ ሕገ እግዚአብሔርን በዘነጉ ሰዎች ምክር ጸንቶ ያልኖረ ሰው ምስጉን ነው የሚልም አለ። የያዕቆብ ፈጣሪ ረዳቱ የሆነለት እምነቱም በእግዚአብሔር በፈጣሪው ላይ የጸናለት ሰው ምስጉን ነው። መንግሥተ ሰማያትን በምትሰብክ ወንጌልም ከእውቀት ነዳያነን የሚሉ ሰዎች ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ተብሏል። ዛሬ የሚያዝኑ ብፁዓን ናቸው ናቸው ደስ ይላቸዋልና። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና። የሚያዝኑ የሚራሩ ብፁዓን ናቸው ለእነርሱም ይራሩላቸዋልና። ይህን ሁሉ እንደ ወንጌል ቃል ፈጸመ። ተፈትኖ ይህን ሁሉ ታግሶ እግዚአብሔር ለወዳጆቹ ያዘጋጀውን የክብር አክሊል ወርሷልና። የጊዮርጊስ የክብር ስሞቹ ብዙዎች ናቸው። በብርሃን ሃይማኖቱ ዓለሙን ሁሉ አብርቷልና። የክብር ኮከብ ጊዮርጊስ እያሉ የሚጠሩት አሉ። ደፍሮ በስቃዩ መሳሪያ ላይ አልፏልና፣ ሰባ ነገስትንም ድል ነስቷልና። ኃያሉ ከእግዚአብሔር የተሰጠው ነው ኃይሉ ከእግዚአብሔር የተሰጠው ነውና። ምድርንም ረግጦ ሙታንን ከመቃብር አስነስቷልና። ስለዚህ ገባሬ ተአምራት ጊዮርጊስ እያሉ የሚጠሩት አሉ። ሀያ የሚሉትም አሉ። በጸሎቱ ወንበሩን ከድርቀቱ ዓለም ልሞታልና።
ታምራቱ ድንቅ ስራው ዘወትር ይደረጋል። መናፍቃንን በማጥፋት ኃይሉን ገለጠ። አብያተ ክርስቲያናትን በጉልበቱ ለማፍረስ ያሰበውን የዲዮቅልጥያኖስን የልቡን ትዕቢት ያጠፋች በቅዱስ ጊዮርጊስ ላይ ያደረችው ሁሉ የሚቻላት የኢየሱስ ክርስቶስ ኃይል ናት። ዳግመኛም ከእመቤታችን ተአምር ጋር የሚተባበር ተአምር አለው። እርሱ ድል አድራጊው የልጇ አሽከር ነውና ጻድቁ እርሷ ባዘዘችው ጊዜ ታዘዘ። የእመቤታችንን ተአምር በሚናገር መጽሐፍ እንደተነገረ እስላሙ ቃዲ ነዚህ በተባለው ዲያቆን በደበደበው ጊዜ ያለውድ በግድ እስላም ያደርገው ዘንድ አስሮት በነበረ ጊዜ ወንድሙ ቄሱ ታግ ወደ ቤተክርስቲያን ገብቶ ወንድሜን ከእስራት ካላዳንሽው ለሰው መዘባበቻ እንዳልሆን ግደኝ እያለ ከመቤታችን ስዕል ፊት አለቀሰ። ከለቅሶም ብዛት የተነሳ ደክሞ ከመቤታችን ስዕል ግርጌተኛ እመቤታችንም ተገለጠችለትና አትፍራ፣ ወንድምህስ ነገ በሃይማኖቱ ይመጣል፣ ቅዱስ ጊዮርጊስ እንዲጠብቀው አድርጌዋለሁና አለችው። በዚች ሌሊት ቅዱስ ጊዮርጊስ በፈረስ ተቀምጦ በእጁ የተሳለ ሰይፍ ይዞ ለቃዲ ታየው። ክርስቲያኑን በሃይማኖቱ እንዳለ ባትሰደው ቸብቸቦህን ቆርጣለሁ አለው። ቃዲም ጽኑ ፍርሃት ፈራ። ማለዳም ነዚብን ጠርቶ ሂድ፣ ስለታየኝ ስለዚያ ፈረሰኛ በደና ሰደሃለሁ፣ በሃይማኖትህ እንደጠና ሂድ አለው። ባዘዘችው ትእዛዝ ዲያቆኑን ስላዳነችው የእመቤታችን ክብሯ በቅዱስ ጊዮርጊስ ዘንድ እጅግ ከፍ ያለ እንደሆነ ታወቀ። መላእክትንም ብታዛቸው ኖሮ የታመነባትን ያን ሰው በጠበቁት ነበር። ነገር ግን ድንግል ካደረገችለት ተአምራት ጋር የተባበረው የቅዱስ ጊዮርጊስ ስም ይጠራ ዘንድ ከመከራው ሰወረችው። የተማጸነባትን ያንን ሰውም ይጠብቀው ዘንድ ቅዱስ ጊዮርጊስን ላከችው እንጂ። ዛሬ የፍልሰቱ በዓል ከፍልሰቷ በዓል ጋር በሰማይ አንድ ሆነ። ከቤተ ክርስቲያን መምህራን እንደተረዳነውም በዓሉ የታወቀ ነው። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል እያሉ መጸለይንም አስተማሩን። ለእግዚአብሔር ምስጋና ይሁን። ለእኛም በሰማዕታት አለቃ በቅዱስ ጊዮርጊስ ጸሎት ይልቁንም አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት ቸርነቱ ይደረግልን። ከሰው ወገን በእግዚአብሔር ዘንድ እንደ እሷ ያለ ክብር ያገኘ የለምና፣ ነቢያትም በእሷ ይከብራሉ። እሷ ልጃቸው ትባላለችና የትንቢት ቃላቸው በእርሷ ስለተፈጸመ የማኅፀኗ ፍሬ ኢየሱስ ክርስቶስ መርጧቸዋልና፣ ስለዚህ መንግሥተ ሰማያት ለእርሷ ነው። እንዲሁም ይህን ሰማዕት በባለሟልነት ክብር ታከብረዋለች። እሱ የልጇን ፈቃድ የፈጸመ ታማኝ አገልጋይ ነውና፣ የሰማዕታት አለቃ የቅዱስ ጊዮርጊስን የክብሩን ብዛት ተአምራቱንም በየወገኑ እነግራችሁ ዘንድ ቃሌን ስሙኝ። ጸሎቱ፣ በረከቱ፣ ክብሩ፣ ረድኤቱ ከአገልጋዮቹ ከሕዝበ ክርስቲያን ከኢትዮጵያ ሀገራችን ከሁላችንም ጋር ለዘላለሙ አብሮ ይኑር። አሜን። ይሁን ይደረግልን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ገድለ ቅዱስ ጊዮርጊስ ተፈጸመ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማኅደረ ተዋህዶ የየብስና የባህር ፀሐይ፣ የተርሴስና የቤሩት ኮከብ፣ የፋርስና የልዳ ፀሐይ፣ የኢትዮጵያ ገበዝ ቅዱስ ጊዮርጊስ ሀገራችን ኢትዮጵያን ከጥፋት ሁሉ ይጠብቅልን፣ ይታደግልን፣ ይድረስልን። አሜን። ይቆየን።